ሰላም እንዴት አላችሁ ዲጂፒኤስ ቴሌቪዥን ተመልካቾች በጂፒኤስ ቤተክርስቲያን ለሰኞ ተከታታይ ለ10 ሳምንታት ስለ መለኮታዊ ሞገስ ተከታታይ ትምህርት ሰጥ ነበር ሞገስን እንዴት ነው የምንካፈለው መለኮታዊ ሞገስን ማስጠበቅ ሞገስ የሚያመጣቸው በነፊቶች ስንማር ነበር ጎዶሎን ስለሚሻፍን ፌቨር የለኝም የምትዩ ናቹራሊ በዚህ ጉዳይ ፌል አርጋለሁ የምትለው ባስተዳደግ ምክንያት ከተወለድኩበት ሰፈር ምክንያት ከቤተሰቦቼ ምክንያት በዘር ሀረጌ ምክንያት ዋሬቨር በዚህ ምክንያት ይሄን ነገር አጥቻለሁ የምትለው ነገር ያንን ጎዶሎ ነገር የሚከድን ሞገስ ይመጣል መስራት እየፈለክ ታስራሃል መነገድ እየፈለክ ታስራሃል ማገልገል እየፈለክ ታስራሃል መውለድ እየፈለክ ታስራሃል ማግባት እየፈለክ ታስራሃል ዛሬ ወይን ቤቱ ይሰበራል ማንኛውም ገደብ ይጣሳል ሀገር መውጣት አቃተኝ እኮ ስንት ኤምባሲ ረግጫለሁ ግዴለህ ሞገስ ነው የሚያስፈልገው ፓስፖርት አለ የሚያስፈልገው ኢንቪቴሽን አለ የሚያስፈልገው ዘመድ አለ የሚያስፈልገው ፌቨር ነው የሚያስፈልገው ሞገስ ነብሰ ገዳይ ልትሆን ይችላል ሰፈር አስቸግረ ይሆናል ስለዚህ ጳውሎስ ይበልጣል በኃጢያት በኃጢያትም ይበልጠኝልም እንዴ ምን ሰርተ ነው ራሱን የሰደብኩት ራሱን ያሳደድኩት ቅዱሳን ገድያል ነብሰ ገዳይ ይሄን አለ ከፈራው ግን ምንም እንኳን አስቴር ማለት ይሆነ እናትና አባት የሌላት አጎቷ ለያሳድጋት የወሰዳት ምርኮኛ የሆነች ሴት ምንም እንኳን እናትና አባባ ይኖር ምንም እንኳን ምርኮኛ ምንም እንኳን ስረዳ ብኖርም ራሴን ግን በተመ መንግስት አገኘዋ ምንም ሁን የትም ስትገባ የሚሰራ ሞገስ ተለብሳል ጋሻማል እኔ የማየውን መከላከልበት ቦታ እየቀየረ በመስራቅ ሲመጡ ወደ መስራቅ ይያረፍ በመራብ ሲመጡ ወደ መራብ ይያረፍ በእኔ ቁጥጥር ስር የኔ ንቃት ነው የሚያንቀሳቀሰው ፌቨር ስትለብስ ግን አንተ አላወክም አንተ አልተናገር አንተ አልተዘጋጀ የጠላቶች ቀስት ግን እዛው ይከሽፋል በሌለሽበት የሚያወሩትን እግዚአብሔር አፈረሰ የሌለበት ሲሰበሰው በተናቸው እግዚአብሔር በላይ ላይ የሚያስቀምጠው ፌቨር ይሁን ከየትም አቅጣጫ የሚወረወረውን ይመክተዋል የፊታችን ሰኞ ተቀምት 5 የመጨረሻው ስለ ሞገስ የምጸልይበት ሞገስ ምን ካፈልበት ምሽት ይሆናልና ይሄንን ምሽት ልጋብዛችሁ ነው ዛሬ መጣሁት የፊታችን ሰኞ ተቀምት 5 ቀን ከሰዓት በኋላ ከ9 ሰዓት ጀምሮ መለኮታዊ ሞገስን መካፈል የሚለው ትምህርት የምንዘጋበት በዚህ ትምህርት ላይም ደግሞ ትንቢታዊ ጸሎት መጸልይበት የሞገስ ዝናብ ቤት ውስጥ የሚዘንብበት ሞገስ የምትካፈሉበት ቀን ይሄ ሞገስ ከድህነት ያወጣል ይሄ ሞገስ የተዘጋን በር ይከፍታል ይሄ ሞገስ ከተራነት ብድግ ያደርጋል ትንሹን ሰው ትልቅ ያደርጋል እግዚአብሔር የሚሰጠው መለኮታዊ ሞገስ ወይም ጸጋ ስለዚህ ይሄን ሞገስ የምንካፈልበት ምሽት ነው የሚሆነው እንዳትዘነጉ ጥቅምት 5 ከቀኑ 9 ሰዓት ጀምሮ ለየት ያለ የሞገስን የመካፈል ጸሎት ጊዜ ይኖራል በዚህ ፕሮግራም ላይ ተገኙ ትምርቱንም ያልተማራችሁ ሰዎች ዩቲዩብ ላይ ተከታታይ ትምርቱን ታገኛላችሁ ጸሎቱን ግን ኑና ተካፈሉ ይሁን አለ ሆነ